ሰላም ሰላም ወደ ተመልካቾቼ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት እንደምታዩት ቃተኛ ቆንጆ የሆነ በቆንጆ እንጀራ በአይናማ እንጀራ የተሰራ ቃተኛ ነው። እንደምትወዱ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወሉ ምልክት ተጭናችሁ ከወደዳችሁት ደግሞ ላይክ እና ሼር አድርጉ። ይሄንን የሚመስል ቃተኛ እንሰራለን ማለት ነው። አሁን ወደ አሰራር ወስዳችኋለሁ። ከሚያስፈልገን ነገር ኦሊቭ ኦይል ዘይት ወይም የወይራ ዘይት ነው። ከዛ የሚያስፈልገን የተፈጨ ኮረሪማ ነው፣ ጨው፣ ሚጥሚጣ እና በርበሬ። ይሄ ነው ማለት ነው። እንግዲህ ከሚያስፈልገን ነገር አሁን ቀጥዬ ምን አደርጋለሁ የሚለውን ደግሞ ራሱኑ አሳያችኋለሁ ማለት ነው። እንግዲህ የማደርገው ጨውን ከኮረሪማ ላይ ጨምራለሁ። ከዛ እናቀላቅልና ከዛ እንደገና ደግሞ ራሱኑ በርበሬው ላይ ጨምራለሁ ማለት ነው። ደረቅ ነገሮች መጀመሪያ እናቀላቀላለን። ሚጥሚጣ አለመጨመር ትችላላችሁ፣ ግን በጣም ነው የሚጣፍጠው። በጣም ማለት ነው። የምትፈልጉትን ማድረግ ትችላላችሁ። ከፈለጋችሁ ሁለቱንም። ጣሙ በጣም አሪፍ ነው። ከዛ እንደዚህ ካዋሃርኩ በኋላ እንቀላቅለዋለን። በደንብ አድርገን እናዋህደዋለን። ከዛ ቀጥዬ ምን አለኝ የፓፕሪካ እቃ አለኝ። ባዶ ነው። ባዶውን ለመነስነስ እንዲመቸኝ ዱቄቱን ወደዛ ገለብጣለሁ ማለት ነው። ከዛ ምን አደርጋለሁ እንጀራ እንጋግራለን ማለት ነው። ከዛ ልክ እንጀራውን ከጋገርኩ በኋላ እዛው ላይ ምጣዱን ሙቀቱን ቀንሰውና ከዛ እንዲቀዘቅዝና በዛ ላይ ደግሞ ቃ እንዲሄድ አደርጋለሁ ማለት ነው። እዛው ላይ ቃ እያለ ይሄዳል ማለት ነው። በጣም እንዳያር ውስጡ እንትኑ መቀነስ አለበት። ከዛ እዛ ላይ እንደነገርኳችሁ በእቃው ገልብጫዋለሁ ሁሉም ነገር። ከዛ እንደዛ አድርጌ ነሰንሳለሁ ማለት ነው። እንደገና ከነሰነስኩት በኋላ አቆያለሁ። አብረው እንጀራው ከምጣዱ ላይ ብድግ ይላል ወደ ላይ ማለት ነው። እየቆየ ቀስ እያለ ሳይቃጠል እንትን ውስጡ። በዛ ላይ ደግሞ በርበሬው የሚያቃጥለውን ይቀንሳል ማለት ነው። ከዛ አሁን ከምጣዱ ብድግ ብሎ ወደ ላይ ሄዷል ማለት ነው። ወዳችንን እንትናለን ማለት ነው። እንቀባለን። በጣም አላበዛም፣ ከላይ በጣም አልጫነውም። ምጣዱ እንዳይጎዳብኝ ማለት ነው። በቡርሽ አድርገዋለሁ። እንደምታዩት አሁንም እዛው ለተቻለው ከምጣዱ ብድግ ብሎ ወደ ላይ ወጥቷል። ውስጡ ቃ ብሏል። እንግዲህ አሪፍ ነው። እንደምታዩት ቆንጆ ነው። ከዛ አውጣዋለሁ ማለት ነው። አሁን እንጀራው ቀዝቀዝ ብሏል። አሪፍ ነው። ቀዝቀዝ ካረለኝ በኋላ እንትኑ ላይ ወደ ትሪ ገለብጠዋለሁ ማለት ነው።
ከፈለጋችሁ ከዚህም ላይ በጣም ጭምቅ ያለ ቆንጆ እንትን ከፈለጋችሁ መጨመር ትችላላችሁ የምትፈልጉትን ያለ የቅባት መጠን የወይራ ዘይቱን መጠን ራሳችሁ ታውቃላችሁ ማለት ነው ከዛ ይሄን ይመስላል ማለት ነው እንግዲህ ተመልካቾቼ ውስጡም ቅባቱ ከውስጥ እንደምታዩት ነው እንደዚህ ብሎ አልቃ ብሎልኛል እና እንትኑ ሲሉ ስንበላው ራሱ አሪፍ ነበር ይሆነ ምንድነው ልክ እንደ ቶርቲያ ነገር ሆኖ ግን ጁሲ የሆነ ነገር ማለት ነው በጣም አሪፍ ነበር እና እንደዚህ ሆኖ ቆንጆ ነው ተመልካቾቼ እንደምትወዱት ተስፋ አደርጋለሁ በጣም አመሰግናለሁ ቻው